ሰላም ጤና ይስጥልን ውድ አድማጮቻችን የሃሬን 05 ነው የዜና ወጃ ሰዓታችን ላይ እንገኛለን በቅድሚያ ማርእስተ ዜና ጠቅላይ ሚኒስትር አብይ አህመድ ኬንያ ሊጎበኙ ነው ኢትዮጵያ ወደ ሱዳን የተሰደዱ ዜጎቿን ወደ ሀገር ለመመለስ እየሰራ ሆነዋለች አምባሳደር ድሪባ ኩማ ከፊንላንድ የውጭ ጉዳይ ሚኒስቴር ዴኤታ ጋር ተወያዩ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጎቴሬስ በዛሬው ዕለት ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር ተወያዩ ተመራጩ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ጡረታ የወጡትን ጄኔራል ሎይድ ኦስቲን ለመከላከያ ሚኒስትርነት አጩ ለሸቀጦች የሚደረገው ድጎማ እንዳይነሳ በቤይሩት ውስጥ ተቃውሞ ተቀሰቀሰ የሚሉት ናቸው ጠቅላይ ሚኒስትር አብይ አህመድ ኬንያ ሊጎበኙ ነው ጠቅላይ ሚኒስትር አብይ አህመድ ከነገ ከረቡዕ ህዳር 30 ጀምሮ ለሁለት ተከታታይ ቀናት በኬንያ ይፋዊ የስራ ጉብኝት እንደሚያደርጉ የኬንያ መንግስት አስታውቋል መግለጫው እንደሚያትተው ከሆነ ጠቅላይ ሚኒስትሩ ከፕሬዝዳንት ሁሩ ኬንያታ ጋር በመሆን የሞያሌ ድንበር መተላለፊያ ጣቢያን መርቀው ይከፍታሉ ከዚህ ጉብኝት በመቀጠልም ወደ ኬንያዋ የወደብ ከተማ ላሙ በማምራት ከኬንያ በደቡብ ሱዳን ወደ ኢትዮጵያ የሚዘረጋውን የወደብ ኮሪደር ግንባታ ይጎበኛሉ ተብሏል። ከዚህ ቀደም ጠቅላይ ሚኒስትሩ ኬንያን በጎበኙበት ወቅት የላሙ ወደብ ግንባታን የተመለከተ ውል መፈራረማቸው ይታወሳል። ኢትዮጵያ ወደ ሱዳን የተሰደዱ ዜጎቿን ወደ ሀገር ውስጥ ለመመለስ እየሰራው ነው አለች። የኢትዮጵያ ውጭ ጉዳይ ሚኒስቴር ደመቀ መኮንን እንደተናገሩት ከሆነ ሀገሪቷ ከሱዳን መንግስት ጋር እየሰራች መሆኗንና ይህም ስደተኞችን በፍጥነት ወደ ሀገር ውስጥ ለመመለስ እንዲሁም ወደ ተፈናቀሉበት ቀያቸው በፍጥነት ለማድረስ ነው ተብሏል። ከዴንማርኩ የውጭ ጉዳይ ሚኒስቴር ጆፒ ኮፊት ጋር በስልክ ውይይት ያደረጉት የኢትዮጵያ የውጭ ጉዳይ ሚኒስቴር ደመቀ መኮንን በትግራይ የሚደረገው ህግ የማስከበር ዘመቻ መጠናቀቁን ተከትሎ የኢትዮጵያ መንግስት በትግራይ ክልል የወደሙ መሰረተ ልማቶችን መልሶ ለመገንባት ላይ ነው ሲሉም አክለዋል። ኢትዮጵያ ባስተናገደችው የሀገር ውስጥ ጦርነት ሳቢያ ባሰሾች የሚቆጠሩ ሰዎች ወደ ሱዳን መሰደዳቸው ይታወሳል። አምባሳደር ድሪማ ኩባ ከፊንላንድ የውጭ ጉዳይ ሚኒስትር ዴኤታ ጋር ተወያዩ። በስዊድንና ሌሎች ኖርዲክ ሀገራት ባለሙሉ ስልጣን አምባሳደር ድሪማ ኩባ ከፊንላንድ የውጭ ጉዳይ ሚኒስትር ዴኤታ ካይሱዌር ጋር ተወያይተዋል። በውይይታቸው ወቅትም የፌደራል መንግስት በትግራይ ክልል ስላካሄደው የህግ ማስከበር ዘመቻና በሌሎች የሁለትዮሽ ጉዳዮች ዙሪያ መምከራቸውን የውጭ ጉዳይ ሚኒስቴር ዘገባ ያመለክታል። አምባሳደር ድሪባ ኩማ በዚህ ወቅት የፌደራል መንግስት በትግራይ ክልል ስላካሄደው ህግ የማስከበር ዘመቻ ማብራሪያ ሰጥተዋል። የፌደራል መንግስት በትግራይ ክልል ወደ ህግ ማስከበር ዘመቻ የገባው ተገዶ እንደሆነ በመግለጽ ይህ የሆነውም ልዩነቶችን ሰላማዊ በሆነ መንገድ ለመፍታት ፍቃደኛ ባልሆነው የህወሓት ቡድን ምክንያት ነው ብለዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጎቶሪስ በዛሬው ዕለት ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸውን የዋና ጸሐፊው ቃል አቀባይ ስቴቫን ዱዛሪች ገልጸዋል። ቃል አቀባዩ እንዳሉት ጎቶሪስ የህግ የበላይነትን በፍጥነት ማስፈን፣ ሰብአዊ መብቶችን ሙሉ በሙሉ እንዲከበሩ ማድረግ፣ ማህበራዊ ትስስርን ማስፈን፣ ሁሉን አቀፍ ርግ መፈጸም እንዲሁም የህዝብ አገልግሎቶችን አቅርቦት እንደገና መጀመርና ያልተገደበ ሰብአዊ ተደራሽነትን ማረጋገጥ ያስፈልጋል ብለዋል። የተባበሩት መንግስታት ድርጅት የአፍሪካ ህብረት ተነሳሽነትን ለመደገፍ ሙሉ በሙሉ ቁርጠኛ መሆኑንም አንቶኒዮ ጎቴሬስ ተናግረዋል። በትግራይ ክልል ያለው ሁኔታም እንዳሳሰባቸውና ለስደተኞችም ሆነ ለተፈናቃይ ዜጎች በችግር ላይ ለሚገኙ ሰዎች ሁሉ ሰብአዊ ድጋፍ ለመስጠት ሙሉ ለሙሉ ቁርጠኛ መሆናቸውንም አረጋግጠዋል። በኤርትራ ውስጥ ለአመታት በእስር ላይ የቆዩ 28 የይሁዋ ምስክርነት ተከታዮች ከአመታት እስር በኋላ እንደለቀቀች ተገለጸ። በእስር ላይ የቆዩት የእምነቱ ተከታዮች ከእስር የተለቀቁት የእስር ጊዜያቸውን ካጠናቀቁ በኋላ እንደሆነ ተነግሯል። ኤርትራ ከ1987 ዓ.ም ገደማ ጀምሮ የይሁዋ ምስክርነት ተከታዮችን ዜግነት የሰረዘች ሲሆን ክስ ሳይመሰረትባቸውም ለእስር ሲዳረጉ ቆይተዋል። የመታወቂያ ደብተርን ማግኘት አይችሉም ነበር። የይሁዋ ምስክሮች ለእስር ከሚዳረጉባቸው ምክንያቶች መካከል አንዱ በአስገዳጁ የኤርትራ ወታደራዊ ብሔራዊ አገልግሎት የመሳተፍ ፍላጎት ስለሌላቸው ነው ተብሏል። የይሁዋ ምስክሮች ባወጣው መግለጫ አባላቱ ከ5 እስከ 26 ዓመት በእስር ካሳለፉ በኋላ መለቀቃቸውን አስታውቋል። በሸቀጦች ላይ የሚደረገው ድጎማ እንዳይነሳ በቤይሩት ውስጥ ተቃውሞ ተቀሰቀሰ። በአንዳንድ መሰረታዊ ሸቀጦች ላይ መንግስት ያደረገው የነበረውን ድጎማ
ሊቀንስ መሆኑን ተከትሎ በሊባኖስዋ መዲና ቤይሩት ውስጥ ተቃዋሚዎች መንገዶችን መዝጋታቸው ተነግሯል። የድጎማ መቀነስን በተመለከተ የወጡ መረጃዎችን ተከትሎ እርምጃውን የተቃወሙ ሰልፈኞች በማከላዊ ቤይሩት መንገዶች ላይ ጎማዎች ያቃጠሉ ሲሆን አንዳንዶቹም ቁጣቸውን ለመግለጽ ወደ ሀገሪቱ ፓርላማ ህንጻ አምርተዋል ተብሏል። የሀገሪቱ ማከላዊ ባንክ ኃላፊ መንግስት በዱቄት በነዳጅና በመድኃኒቶች ላይ ያደርገ የነበረውን ድጎማ ከቀጣዮች 2 ወራት በኋላ ሊቀጥሉ እንደማይችሉ ተናግረው ነበር። በሀገሪቱ በተከሰተው የኢኮኖሚ ድቀት ሳቢያ በተለይ ድሃ ቤተሰቦች ላይ ከባድ ማህበራዊ አደጋ ሊከሰት እንደሚችል የተባበሩት መንግስታት ተቋማት አስጠንቅቀዋል። ተመራጩ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ጡረታ የወጡትን ጄኔራል ሎይድ ኦስቲንን ለመከላከያ ሚኒስቴርነት አጭተዋል። ጄኔራል ሎይድ ኦስቲን ሹመታቸው ከጸደቀ ፔንታጎን ለመጀመሪያ ጊዜ የሚመሩ ጥቁር አፍሪካዊ አሜሪካዊ ይሆናሉም ተብሏል። በፕሬዝዳንት ኦባማ ዘመነ መንግስት የአሜሪካ ማዕከላዊ ኮማንድ አዛዥ ሆነው ያገለገሉት ጄኔራል ኦስቲን ጡረታ ከወጡ 7 ዓመት ስላልሞላቸው ከኮንግረሱ ፍቃድ ማግኘት ይኖርባቸዋል። ባይደን ከሁለት ሳምንታት በፊት የብሔራዊ ደህንነት ሹም ይሆናሉ የተባሉት እጩዎችን ይፋ ማድረጋቸው ይታወሳል። ባይደን ጄኔራሉን ማጨታቸው የአሜሪካ መገናኛ ብዙሃን ይዘግቡት እንጂ ባይደንም ይሁን ጄኔራል ኦስቲን እስካሁን አስተያየት አልሰጡም። በአፍጋኒስታን በአየር ጥቃት የሚሞቱ ሰላማዊ ሰዎች ቁጥር ከፍተኛ ነው ተባለ። አሜሪካና አጋሮቹ አፍጋኒስታን ውስጥ በሚያደርጉት የአየር ጥቃት ሳቢያ የሞቱ ሰላማዊ ሰዎች ቁጥር ባለፉት 3 ዓመታት በ330% ጨምሯል ሲል አንድ ጥናት ይፋ አድርጓል። በፈረንጆቹ 2019 ብቻ 700 ሰላማዊ ዜጎች በአየር ጥቃቶች ተገድለዋል ይላል ይኸው የብራውን ዩኒቨርሲቲ ጥናት። በዚህው ዓመት በየቀኑ ቢያንስ 2 ህጻናት በጦርነቱ ሳቢያ ህይወታቸው ማለፉን ዘገባው ያመለክታል። የአሜሪካው ዩኒቨርሲቲ ይፋ ያደረገው Costs of the War project ነው ይህን ውጤት ያወጣው። ጥናቱ እንደሚያትተው ከሆነ አሜሪካ 2001 ላይ የተከሰተውን የመስከረም 11ን የሽብር ጥቃት ተከትሎ ባካሄደችው ወረራ በርካታ ሰላማዊ ዜጎች ተገድለዋል፣ ከቀያቸውም ተፈናቅለዋል። አጥኚዎች እንደሚሉት አፍጋኒስታን ውስጥ የነበሩ እግረኛ ወታደሮች በመውጣታቸው ምክንያት አሜሪካ ወደ አየር ጥቃት ተዘዋውራለች። ነገር ግን አሜሪካ ያካሄደቻቸው የአየር ድብደባዎች የታሊባን አማጺ ቡድን አባላት ወደ ሰላም ድርድር እንዲመጡ አስገድዷል ይላል ይኸው ጥናት። የ90 አመቱ አዛውንት የፋይዘር ባዮንቴክ ክትባትን በመከተብ በዓለም የመጀመሪያዋ ሴት ሆኑ። ዩናይትድ ኪንግደም ለመጀመሪያ ጊዜ የኮሮና ቫይረስ ክትባትን ዛሬ ለዜጎቿ መስጠት ስትጀምር የ90 አመቱ አዛውንት ፋይዘር ባዮንቴክ ክትባትን በመውሰድ በዓለም የመጀመሪያዋ ሆነዋል። በሰሜን አየርላንድ ኢንስክሊን ነዋሪ የሆኑት የ90 አመቷ የእድሜ ባለጸጋ ማርግሬት ኪናን ፋይዘር ባዮንቴክ የኮቪድ-19 ክትባትን ከሙከራ ውጪ በመውሰድ በመድራችን የመጀመሪያዋ ሰው ሆነዋል። አዛውንቷ ማርጋሬት በመርፌ የሚሰጠውን ክትባት ዛሬ ማለዳ በኮንቬንትሪ ዩኒቨርሲቲ ውስጥ በሚገኘው የክትባት ማዕከል ተገኝተው ነው የወሰዱት። የአሜሪካና የጀርመን ኩባንያ የሆኑት ፋይዘርና ባዮንቴክ ያበለጸጉት ክትባት ዩናይትድ ኪንግደም ለዜጎቿ እንዲሰጥ የመድኃኒት ቁጥጥር ባለስልጣን መፍቀዱ ይታወሳል። በዚህም ዩናይትድ ኪንግደም ይህን ክትባት በመጠቀም የመጀመሪያዋ ሀገር ሆናለች። የክትባት አሰጣጥ መርሃ ግብሩም ቅድሚያ ለበሽታው ተጋላጭ የሆኑትን በማስቀደም ህይወት ወደ ቀደመ መልኩ እንድትመለስ ይረዳልም ተብሏል። ጋናውያን አዲስ ፕሬዝዳንት ለመምረጥ ወደ ምርጫ ጣቢያዎች ሄደዋል። ከፕሬዝዳንታዊ ምርጫ በተጨማሪ መራጮች ለ275 የህዝብ እንደራሴዎች ድምጻቸውን ይሰጣሉ ተብሏል። በስልጣን ላይ የሚገኙት ፕሬዝዳንት ናና ኦኮፎ ለሁለተኛ ጊዜ ለመመረጥ እጩ ሆነው ቀርበዋል። ተቀናቃኛቸው ደግሞ ባለፈው ምርጫ ወቅት በቅስቀሳ ሂደት ላይ በተሰራ ስህተት በድጋሚ ሳልመረጥ ቀርቻለሁ የሚሉት የቀድሞ ፕሬዝዳንት ጆን ማሃማ ናቸው። ከሁለቱ ተቀናቃኞች በተጨማሪ 11 እጩዎችና ቀጣይ የጋና ፕሬዝዳንት ለመሆን እየተፋለሙ ይገኛሉ። ጋና የጥምር ፖለቲካ ፓርቲዎች ዲሞክራሲን ተግባራዊ ማድረግ ከጀመረች ወዲህ ይህ 8ኛ ፕሬዝዳንታዊ ምርጫዋ ነው። አድማጮች፣ ለዛሬ የያዝንላችሁ ዜናዎች ይህን ይመስሉ ነበር። መልካም ጊዜ።